አሁን ወደ ዞብል ከአካባቢ ይሄ መድፈም ዙ 23 ሌሎች ሌሎች መሳሪያዎችን ጭምር አድርጎ ነው ንጹሃን እየደበደበ ነው የሚሉት። ይሄ ቡኮ ጋቲራ እና ሌሎች አካባቢዎች ላይ እንደዚሁ ለምሽግ እንፈልጋለን ይላል። የማሽን ላዝመራውን ሁሉ በተሽከርካሪዎች እየጣሰ ማሳቸውን ሁሉ ያወደመባቸው መሆኑን ነው እየሰማ ነው። ወይዘሮ ሰላማዊት ካሳ ሲያነሱ ነበር በመግለጫቸው የዘር ማጥፋት ወንጀል ነው በአማራና በአፋር ክልሎች ህዋት እየፈጸመ ያለው የዘር ማጥፋት ወንጀል ነው ብለዋል። ያነሷቸው የሚታወቁ ህዋት ብዙ ጭፍጨፋ የፈጸመባቸው ቦታዎች አሉ። እንግዲህ የዘር ማጥፋት ወንጀል ነው ብሎ መንግስት እምነት የሚወስድ ከሆነና እንደዛ አይነት አቋም ጋር ተወሰደ ለዛ የሚሆኑ ማስረጃዎችን ደግሞ በአግባቡ እየሰበሰቡ ለዓለም አቀፍ ማህበረሰቡ ማሳወቅ ተገቢ ይሆናል። ይሄን ይበሰራብሮ ማያያዝ ይገባል። ለረጅም ጊዜ እንግዲህ ባቲ ከተማ ማለት በኢትዮጵያ ውስጥ ባሪያነት የሚጠቀስ ቦታ ነው። በተለይ የተለያዩ ማህበረሰብ ክፍሎች ናቸው በብሔርም በሃይማኖትም በቋንቋም በዘርም አብረው የሚኖርበት። እዛ አካባቢ የአፋር ተወላጆችና የአካባቢው የኦሮሞ ተወላጆችን ለማጋጨት የተሰራው ስራ ውጤት አላመጣለትም። በዚህ ምክንያት ባቲ ከተማ ውስጥ ያልተለመደ ድባብ እንዲኖር በማድረግ ነበር የህወሓት አጣቂዎች በባቲ ከተማ የሰነበቱት ይላል። የዓለም አቀፍ ሚዲያ ደግሞ በተወሰነ መልኩ ነገሩን እንደተለመደው ትዊስት አርጎ ወይም ደግሞ ቀይሶ አሉታዊ በሆነ መንገድ ሲጠቀሙ የነበረው የሃይ ስኩል ተማሪዎች ወይም ደግሞ የሁለተኛ ደረጃ ተማሪዎች ለተወሰነ ጊዜ ትምህርት የተዘግቶ የዘማች አዝመራና ሌሎች ንብረቶችን እንዲሰበስቡ እንዲጠብቁ በሚል በትምህርት ሚኒስቴር በኩል የተወሰደው እርምጃ መታሰቡ ነው በለጠ። ያን ተከትሎ በርካታ ተማሪዎች በተግባር የዘማች አዝመራን እየሰበሰቡ መሆናቸው ታውቋል። ከተለያየ አካባቢ ምን ሰሞሱን ነው እና ወረባቦ ምንድነው ዛሬ ያሏቸው ውጡና ጠይቁን፣ አካባቢውን ለቃችሁ ውጡ ብላችሁ በሰላማዊ ሰልፍ ጠይቁን እና እኛ ለቀንላችሁ እንወጣለን እሚል ነገር ያመጣሉት። ይሄንን ደብረጽዮንም ትናንትና ተሸንፈናል አለ ማለት ዙሪያውን ሲዞር የነበረውን መግለጫውንም ብዙ ሰው አይቶታልና ይሄ በህዝብ ጥያቄ ነው አካባቢውን ለቀን ወጣ ነው ለማለት ሁላ ይመስላል። ሰላም ክብራትና ክብራን ኢትዮ ኒውስ ተከታታዮቻችን፣ ነጻ እንደበት የመረጃ ዝግጅታችን እንሆ ጀምሯል። አዳዲስ መረጃዎችን ይዘን ወደ እናንተ መጥተናል። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ ያደረስን አብረናችሁን ቆያለን። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ የጋበዝን፣ በዚሁም የኢትዮ ኒውስ ዩቲዩብ ቻናልን ሰብስክራይብ ያላረጋችሁ እንድታደርጉ እንዲሁም ደግሞ በማጋራት ሌሎችም መረጃውን እንዲያገኙ እንድታደርጉ በትህትና እንጠይቃለን። አሁን በቀጥታ መረጃዎችን ወደ ማቅረብ እናልፈው። በለጠ ካሳ መረጃዎችን እንዲያቀርብ ወደ በለጠ መራችኋለሁ። በድጋሚ አብራችሁን ቆዩ። በለጠ ጤና ይስጥልኝ። ያው ከሰዓት በኋላ በድጋሚ ተገናኝተናል። ሰሞኑን ጠፋቸው እያሉ ነበረ ተመልካቾች። የተለመደውን መርሃ ግብር ጠብቀን እነሆ ሁለተኛ መርሃ ግብራችንን ይዘን መጥተናል። መረጃዎቻችንን አቀርብልን። መልካም በላይ አመሰግናለሁ። ያው መረጃዎችን ከየት አካባቢ ይዛችኋል የሚሉ ተመልካቾቻችን ራያ ቆቦ አካባቢ ከባቲ ወረባቦ እና በዛ በቆላው አጠቃላይ ከዚህ ከሰሜን ሸዋም ላሊበላም አካባቢዎች እንዲሁም ደግሞ ጋሸናና ዙሪያው መረጃዎች አሉን። እነዚህ መረጃዎች እያደረስን አብረን እንቆያለን። ያው ቆቦ አካባቢ ራያ ቆቦ አካባቢ ያለው ሁኔታ በማቅረብ ጀምራለሁ። እንግዲህ ራያ ቆቦ አካባቢ ያው ለረጅም ጊዜ ከሐምሌ 4 ጀምሮ ህዝቡ ባልገዛም ባይነት መራራ ትግል ሲያደርግ ነው የኖረው። ለብዙ ጊዜ ማካቢውን አስከብሮ ቆይቷል። ግን ሰሞኑን እዚህ ከመሃል ሀገርና ከተለያዩ ግንባሮች በከፍተኛ ሁኔታ የተመታውና ወደዛ አካባቢ የሄደ የህወሓት አጣቂ በአካባቢው ላይ ከባድ ጦርነት ከፍቷል። በኗሪው ላይ በተለይ ዞብል ተብሎ በሚጠራው አካባቢ በከባድ መሳሪያ የታገዘ ጦርነት ነው በህዝቡ ላይ የከፈቱት። እንግዲህ አብዛኛው ንጹሃን የሚኖሩበት አካባቢ ነው። በተለይ ከላይ ከቆቦ ተሰደው ዛ ዞብል አካባቢ ለረጅም ጊዜ እንደምታውቀው ህጻናት እናቶች ይኖሩበት የነበረው አካባቢ ነው። ይህን አካባቢ ነው በአዲስ ዓመት ዋዜማ 2014 መግቢያ ላይ ጭፍጨፋ የፈጸሙ ጊዜ ብዙዎቹ ሸሽተው ወደዛ ነበር የሄዱት እና ተመልካቾች እሱን እንዲያስታውሱ ነው። አዎ እሱን በወቅቱ አቅርበናል። እና እዚህ አካባቢ እንግዲህ ሴቶችም ህጻናትም የተጠለሉበት አካባቢ ጭምር ነበረ። እዚህ ላይ ነው እንግዲህ በከባድ መሳሪያ የታገዘ ጥቃትና ድብደባ እያደረጉ ያሉት እና በርካታ ሰዎች በዚህ ከባድ ድብደባ
ህይወታቸው እንዳለፈ ተሰምቷል። በርካታ ንጹሃኖችም ያን አካባቢ ለቀው ወደ ተላዩ ቀበሎች እየተሰደዱ ነው። የሚገርመው ነገር ይሄ ዞብላ አካባቢ ህዝቡን አስነስተው እኛ ለምሽግን ፈልጋለን ይያሉ ኗሪዎችን በዛው ልክ ሙሉ በሙሉ በሚባል ደረጃ ያካባቢ ማህበረሰብ ከግድያ ከቁስለትም የተረፈውንም አፈናቅለውታል። ይሄ ነው ያለው ነገር። እንግዲህ ለረጅም ጊዜ ያካባቢ ራሱን አስከብሮ የቆየ ነበር። አዲስ ጥቃት ለምን እንደሆነ ተከፈተበት የሚለው ከዚህ ከሽዋም ከወሎም በላይ በሰሜን ወሎም በጋሸና ግንባርም ከፍተኛ ሽንፈት ሲደርስበት ወደዛ አካባቢ ሄዶ እንግዲህ መውጫ አበርም ለማድረግ ሊሆን ይችላል። ምክንያቱም ለረጅም ጊዜ በዚህ አካባቢ መስመር ቀይ ዞን መውጣት ታጣቂ ዞን መግባት እንዳይችል ተደርጎ ነበር። በሱ ምክንያት ሊሆን ይችላል አሁን ወደ ዞብል ከአካባቢ ይሄ መድፍም ዙያ 3ም ሌሎች መሳሪያዎችም ጭምር አድርጎ ነው ንጹሃን እየደበደበ ነው የሚሉት። ይሄ ቡኮ ጋቲራ እና ሌሎች አካባቢዎች ላይ እንደዚሁ ለምሽግን ፈልጋለን ይላል። የማሽን ላዝመራውን ሁሉ በተሽከርካሪዎች እየጣሰ ማሳቸውን ሁሉ ያወደመባቸው መሆኑን ነው እየሰማ ነው። ከዛውጭ እንግዲህ በዚህ አካባቢ አሁን ምን እየሆነ እንደሆነ ቆቦ ከተማ ውስጥ እንኳን መረጃ ለማግኘት በጣም አስቸጋሪ ነው የሆነው። በላይ እንደምታስተውሰው በአዲስ አመት መግቢያ ላይ ወደ 621 ንጹሃን በአንድ ቀን የተጨፈጨፉበት ሁኔታ አለ። ከዛ በፊት ሐምሌ መጨረሻ ጀምሮ የነበረው አለ። አሁን ከዛ በኋላ ደግሞ ከፍተኛ የሆነ በቀልና ቂም እየተፈጸመበት ያለ አካባቢ ነው። እንግዲህ ቴሌግራፍ ያወጣውንም ዘገባ እዛ አንድ ቀበሌ ያጋምሳ ቀበሌ ውድመት የሚታወቅ ነው እና ቆባ አካባቢ ይሄንን እዚህ የከፋ ሰባዊ ጥሰት ነው እየተፈጸመ ያለው ነው የሚሉት። በርካታ ንጹሃን የተጠለሉበት ዞብል በዚህ ሁኔታ ሆኗል። የቆሰሉ እንኳን በአካባቢው ህክምና ስለሌለ ወደ በምን ሁኔታ ላይ እንዳሉም ሌላውም ሰው በምን ሁኔታ እንዳለ መለየት አልቻለም። በጣም ተሳክቶላቸው የቁስሉ ደረጃ በጣም ዝቅተኛ የሆነ ሰዎች ካሉ በታች በአፋር በሎጊያ አካባቢ የወጡ ሰዎች እነሱን በቂ ህክምና ያገኙ አይደሉም የሚል ነገር ኗሪዎቹ ይሄንን ያቀረቡ ነው። እንግዲህ የቆቦና አካባቢ ጉዳይ የተሻለ ትኩረት ይሰጣው። መንግስትም ወደ ማላ ሀገር የገባውን አብዛኛውን ታጣቂ ይዞ ለፍርድ ለማቅረብ ደግሞ ባለበትም ለእርምጃ ለመውሰድ የሚመች ቦታ ነበርና ለዚህ ቦታ ዶካፋሩ ግንባር ጋር ተስተካካይ የሆነ ጠቀሜታ ያለው ነው ያው ይረዳዋል መንግስት። ግን ደግሞ እስከዛ በንጹሃን ላይ የሚደርሰው ነገርም ፋታ በተለይ አሁን ዛሬ ብዙ ቦታዎችን አይተናል። የሰሜን ሸዋም ሰሜን ወሎም ተሸንፈው በሄዱባቸው አካባቢ ተስፋ የሚቆርጡበት ጊዜ የሚያደርጉት ጭፍጨፋ ይታወቃልና የዚህ ሰለባ እንደሆነም እንደው አስፈላጊው ነገር የሚደረግ ጥሩ ነው ለማለት ነው። ከዛ ውጭ ባቲ አካባቢ ዛሬ የተሰማው ነገር ምንድነው? በላይ ለረጅም ጊዜ እንግዲህ ባቲ ከተማ ማለት በኢትዮጵያ ውስጥ ባሪያነት የሚጠቀስ ቦታ ነው። በተለይ የተለያዩ ማህበረሰብ ክፍሎች ናቸው በብሔርም በሃይማኖትም በቋንቋም በዘርም አብረው የሚኖሩበት። እዛ አካባቢ የአፋር ተወላጆችና የአካባቢው የኦሮሞ ተወላጆችን ለማጋጨት የተሰራው ስራ ውጤት አላመጣለትም። በዚህ ምክንያት ባቲ ከተማ ውስጥ ያልተለመደ ድባብ እንዲኖር በማድረግ ነበር የህወሓት ታጣቂዎች በባቲ ከተማ የሰነበቱት የሚላለ። እንግዲህ ባልና ሚስትን ጨምሮ በርካታ ወጣቶችን በባቲ ከተማ መገደላቸውን ነው እየሰማ ነው። ባቲ አካባቢ ብዙ ቤቶች ተዘርፈዋል። ባቲና ከሚሴ ያለው ዝርፊያ ግን ማንነትን የለየ ዝርፊያ ነው። የህወሓት ሰዎችና የህወሓት ሰዎች ይዘርፋሉ፣ የሸኔ ሰዎች ደግሞ ጥቆማ ይሰጣሉ። በዚህ መንገድ ነው ባቴና ከሚሴ ላይ የነበረው ዝርፊያ ይህን ነው የሚያመላክተው። እንግዲህ በዛም ሆኖ በዚህ ግን ባቴ ላይ ግን ለማስነሳት ያሰቡትና ለረጅም ጊዜ እንደ አንድ ስልት እንጠቀምበታለን ያሉትን የብሔር ግጭት የአፋርና አካባቢ ኦሮሞ ተወላጆች ለማጋጨት ያደረጉት ጥረት ሳይሳካ ቀርቷል። በዚህ ግጭት ውስጥ በነገራችን ላይ የቀድሞ የአፋር ክልል ባለስልጣናት አሁን መቀሌ የሚገኙት እነዚህ ሁሉ ተሳታፊ ነበሩ የሚል ነገር ነው አብሮ የወጣው። ሌላው ደግሞ አስቂኙ ነገር ምንድነው በላይ በዛው አካባቢ ይሄ ቢስቲማ ደባ ተብሎ የሚጠራው አካባቢ ወረባቦ እዛ አካባቢ ያው የተዘረፈ ንብረት የሚያዙ በርከት ያሉ የህወሓት ታጣቂዎች አሉ። ዛሬ ህዝቡን ሰብስበው ምንድነው የሚሉት ሰልፍ ውጡና አካባቢ ደም ወሎ ነው ያው ከባቲ ከተው ወደ ሲሄድ ለተመልካቾች አዎ ትይዩ ስለሆነ ነው ባቲና ወረባቦ ቅርብ ርቀት ያሉ ቦታዎች ስለሆኑ ነውና ኩታ ገጠም ናቸው
ከባቲም ወደ ቢስቲማ ነው የሚያስወጣው መንገድም አለ በዛው እና ትክክል ነው ባስተዳደር ያው ደወሎ ነው ማለት ነው ደወሎ ነው ያሶ ወረጀረ ሰው ዞና እና ወረባቦ ምንድነው ዛሬ ያሏቸው ውጡና ጠይቁን አካባቢውን ለቃችሁ ውጡ ብላችሁ በሰላማዊ ሰልፍ ጠይቁን እና እኛ ለቀንላችሁ እንወጣለን እሚል ነገር ያመጣሉ። ይሄንን ደብረጽዮንም ትናንትና ተሸንፈናል አለ ማለት ዙሪያውን ሲዞር የነበረውን መግለጫውንም ብዙ ሰው አይቶታልና ይሄ በህዝብ ጥያቄ ነው አካባቢውን ለቀን ወጣ ነው ለማለት ሁላ ይመስላል ብቻ ያስቃል። ግን በርካታ ንብረት በተለይ ከኩምቦልቻ ከባቲ ከሃይቅ የተዘረፈ ንብረት ግን ይሄ ደባ ተብሎ የሚጠራው አካባቢ እንደሚገኝ ምንጮቹ ተቁመዋል። ወረባቦ ነው ያርዋል ባለፈው ሳምንት ደሴም ይሄን ነገር ጠይቀው ነበር በላይ ታስተውስ ከሆነ ደሴም በሰላማዊ ሰልፍ ወጣው ይሄን ማቀርበናል። ከዛው እጭ እንግዲህ በዛው ወደ ላይ ከወረባቦ ወደ ሀብሩ አካባቢ ያው ደና ነገር ይኖራል ይሄ በመንግስት በኩል የሚገለጽ ነው የሚሆነው። ከዚህ አካባቢ ወደ ሰሜን ሸዋ ስንመጣ ሰሜን ሸዋ አጣየም ካራቆረም ሸዋሮቢትም እንግዲህ ሁሉ ግፍና ሰቆቃ ሲፈጸም ከህዋት ጎን የነበሩ ያካቢው ተወላጆች በቁጥጥር ስር እየዋሉ ነው። ፖሊስ በቁጥጥር ስር እየዋለ ነው። ግን ወደ አጣየና ካራቆሬ አካባቢ የከፋ ችግር ነው ያለው። አሁን ወደ አካባቢያቸው ሲመለሱ ብዙዎቹ ንብረታቸው ወድሞ ተዘርፎ ነው ያገኙት። አሁን በጣም ባስቸኳይ እንግዲህ አጣየ ከተማ ያላለፉት አራት አመታት መከራ የበዛባት ከተማ ነች። አዎ ገና ግንባታው እንኳን የከተማው ግንባታው እንኳን ገና እንደገና ከባለፈው ሚያዝያ ወዲህ እንደገና ተጀምሮ ነበር እና አሁን እዛ የሚበላ የሚቀመስ ነገር የለም እና ለማሪዎቹ እንደው በጣም አስቸኳይ የሆነ ነገር ካራቆረ ማጣየም አካባቢ ያስፈልጋል የሚል ነገር ነው ያለው። በእነዚህ ዙሪያ አዝመራቸውን ጭምር ሁሉን አወደሙባቸው በላይ የጤፍ ክምር የሚለይ ማሽላም ሁሉንም በሳት እንዲወድም ያደረጉባቸውና ዛካቢ አስቸኳይ የነፍስ አድን ስራም ያስፈልጋል። ከዛውጭ ወደ ሰሜን ወሎ ስንሄድ በሰሜን ወሎ አንዳንድ ቦታዎች በተለይ በፊት ለፊት ባሉ ቦታዎች ላይ የህዋ ታጣቂዎች እጅ እንዲሰጡ የጊዜ ገደብ ተቀምጧል። የተቀመጠውን የጊዜ ገደብ መሰረት በማድረግ ከዛ በኋላ እርምጃ የሚወሰድ መሆኑ ነው የተሰማው። ይሄ ጠቅላይ ሚኒስትሩ በጠቅላላ ያስተላለፉት መልእክት ነው። ግን ደግሞ በተለያዩ ቦታዎች ላይ ደግሞ አሉ ደግሞ የወንድ ልጅ በራ አይነት ወይ ደግሞ እጃቸውን ሰጡ የሚል ነገር ተላልፏል። እንግዲህ እሱን ይጣቀሙ በታላይ ይጣቀሙ በትም አብሮ የሚታይ ነው የሚሆነው። ከዛ ከጋሸና አካባቢ ላይ ሌላ መረጃው መልካም ነገር ተብሎ ይወሰድ የሚችለው ምንድነው ከላሊበላ ወደ ጋሸና ጋይንት ደብረታቦር ባህር ዳርና ጎንደር የትራንስፖርት አገልግሎት ዛሬ የጀመረ መሆኑን ነው እየተሰማው። ይሄ በጣም ትልቅ ነገር ነው። በላይ በተለይ አሁን ላሊበላ የብልክ ካንዶር በኋላ የአመታዊ በዓል ይከበራል። በተለይ የገና በዓል በላሊበላ ይከበራል። እንግዲህ በዓሉን ማስመልክቶ ኢትዮጵያ በውጭ ለሚኖሩ ሰዎች ጥሪ አድርጋለች። ላሊበላ አንዱ መዳረሻ እንደሆነ መጠር ባስቸኳይ ይሄ ነገር መጀመሩ ጥሩ ነው። ከዚሁ ጋር አብሮ እንግዲህ ያየር ትራንስፖርቱም ጥገናው በፍጥነት ይጀምራል ሚል ተስፋ ነው ያለው። በላይ ብቻ ዛሬ ከላሊበላ ወደዚህ ወደ ጋሸናና ወደዚህ ወደ ባህር ዳር ጎንደር መስመር ትራንስፖርት ጀምሯል። እሱ ጥሩ ነገር ነው። በአጠቃላይ ደግሞ ወደ ደላንት አካባቢ ስንመለስ ደላንት አካባቢ አሁንም ወገል ጤናን መሃል አድርጎ በዙሪያው አካባቢ አሁንም የህዋት ታጣቂዎች የመቅበዝበዝ ነገር ይታያል። ቤተክርስቲያኖችን፣ ተቋማቶችን እነሱንም አሁን በመጠለያነት ለመጠቀም በአካባቢው ላይ የሚያያድርጉ ያለው ዝርፊያ አለ። እንግዲህ እዚህ የሚገለጹ ቦታዎች አሉ። የቀበሌ 13 ተብሎ የሚጠራው ቀበሌ 11 በጧት መራህ ግብራችን ያልናቸው እና ጥቁሬና ጉርቪት ጨዋ ቁጥር እነዚህን ጨምሮ ሌሎችም ቀበሌዎች ላይ ያለው ዝርፊያም ተስፋ መቁረጥ እንቅስቃሴም ልክ ሌላ ቦታ እንደሆነ አይነት ነገር ያመጣል የሚል ስጋት መኖሩን ነው የገለጹልን። ከዚህ ወደ ሰሜን ስንሄድ ወደ ጎንደር በተለይ ከዚህ ግንባር ላይ ሰሞኑን እንግዲህ ከተለያዩ ታዋቂ ግለሰቦች በአካባቢ ሄደው ለመከላከያ የማነቃቂያ ንግግርና በዛ ለተሰለፈው የጸጥታ ኃይል ማበረታቻ ነገር ሲያደርጉ ነበረ። ከዛ ውጭ እንግዲህ በንጹሃን ላይም በዛ አካባቢ የህወሓት ታጣቂዎች ግድያ ፈጽመዋል የሚል ነገር አለ። እንግዲህ እሱን በዝርዝር እንደደረሰን የምናቀርበው ነው የሚሆነው ወደፊት። አሁን በዛ ባዳርቃይ የገጠር ቀበሌዎች አካባቢ
ከመሳሪያ ጋር በተያዘ በንጹሃን ላይ ግድያ መፈጸማቸው ነው እየሰማነው በላይ በኔ በኩል ያሉ መረጃዎች እነዚህ ናቸው። ጥሩ በለጠ በጣም አመሰግናለሁኝ መረጃዎችን ስለአቀረብክልን። ምናልባት ዛሬ ከቀረቡ መረጃ በጣም መረዳት ምን ይችላል በተለይ ወረባቦ አካባቢ ካለው ሁኔታ አንጻር የአስቸኳይ ጊዜ አዋጅ ዝም በመንግስት አጠቃላይ የተገለጸው ነገር ስናስተውስ ንብረትም ትጥቅም ይዞ እንዳይወጣ ሚል ነው ያይል። ስለዚህ አሁን ባለው ሁኔታ ትልልቅ ከተሞች ዝርፊያ ተፈጽሞባቸዋል። ሀብቴ ብዙ ሀብቴ ተከማችባቸው እንደ ደሴ፣ ኮምቦልቻ፣ ሽዋሮቢት ስለዚህ ብዙ ከተሞች ሀይቅ ሌሎችም እነዚህ ከተሞች ዋና ዋና ንብረታቸው ተነጥቋል። እንግዲህ አሁን ይሄ መጋዘን በይፋ መሪዎቻቸው ሚሏቸው ሰዎችም ገልጸውታል። ያለም አቀፍን ተቋም መጋዘን ሁሉ የዘረፉት ኢንዱስትሪ ከተሞች ናቸው እና ኮምቦልቻ ይህን ሁሉ ይዞ እንዲሄድ መፍቀድ ፈጽሞ አይገባም። ከዚህ ጋር በተገናኘ ግን ደግሞ ቅድም ያነሳው በተለይ ራያ አካባቢ ያለው ሁኔታ ጥንቃቄው ደግሞ በዛው ልክ መለየት የሌለበት ነው። በጣም ስጋታቸውን እየገለጹ ነው ነዋሪዎቹ። ይህን ስጋታቸውን አገናዛቢ የሆነ ነገር ያስፈልጋል። የዘር ማጥፋት ወንጀል እየፈጸመ ነው ህወሓት የሚለው በመንግስት ዛሬ የመንግስት ኮሚኒኬሽን ምክትል ዳይሬክተር የመንግስት ኮሚኒኬሽን አገልግሎት ምንድን ነው የሚሉት ስቴት ሚኒስትር ወይም ሚኒስትር ዴታ ነው መሰለኝ በዳይሬክተርነት አይደለም ይሄ ለማናቸውም ወይዘሮ ሰላማዊት ካሳ ሲያነሱ ነበር በመግለጫቸው የዘር ማጥፋት ወንጀል ነው በአማራና በአፋር ክልሎች ህወሓት እየፈጸመ ያለው የዘር ማጥፋት ወንጀል ነው ብለዋል። ያነሷቸው የሚታወቁ ህወሓት ብዙ ጭፍጨፋ የፈጸመባቸው ቦታዎች አሉ። እንግዲህ የዘር ማጥፋት ወንጀል ነው ብሎ መንግስት እምነት የሚወስድ ከሆነና እንደዛ አይነት አቋም ከተወሰደ ለዛ የሚሆኑ ማስረጃዎችን ደግሞ በአግባቡ እየሰበሰቡ ለዓለም አቀፍ ማህበረሰቡ ማሳወቅ ተገቢ ይሆናል። ይህን የቤት ስራ አብሮ ማያያዝ ይገባል። እንደ መልካም ነገር መነሳት ያለበት የዓለም አቀፍ ሚዲያ ደግሞ በተወሰነ መልኩ ነገሩን እንደተለመደው ትዊስት አድርጎ ወይም ደግሞ ቀይሶ አሉታዊ በሆነ መንገድ ሲጠቀሙ የነበረው የሃይ ስኩል ተማሪዎች ወይም ደግሞ የሁለተኛ ደረጃ ተማሪዎች ለተወሰነ ጊዜ ትምህርት የተዘግቶ የዘማች አዝመራና ሌሎች ንብረቶችን እንዲሰበስቡ እንዲጠብቁ በሚል በትምህርት ሚኒስቴር በኩል የተወሰደውን እርምጃ መታስተውሶ ነው በለጠ። ያን ተከትሎ በርካታ ተማሪዎች በተግባር የዘማች አዝመራን እየሰበሰቡ መሆናቸው ታውቋል። በተለያየ አካባቢ ምን ሰሞሱ ነው ይሄ መልካም ነገር ነው። ብዙ አካባቢ ገና የምግብ እጥረት የሚከሰትበት ወቅት ላይ ነን። ብዙ ወድሟል በዚህ ጦርነት። ብዙ አካባቢዎች ላይ አላዘመሩም ያዘመሩትም እንደዚሁ በብዙ መልኩ እየረገፈ ነው እየወደመ ነው መሰብሰብ አልቻለም። ስለዚህ ይሄ ክፍተት ዘው ባለው በግጭቱ ባልተጎዱ አካባቢዎች ጦርነቱ ያልደረሰባቸው አካባቢዎች አዝመረው በጣም በትክክልና ሳይረግፍ መሰብሰብ አለበት። ተሰብስቦም ደግሞ ሌላ ዙር ምናልባት በመስኖም በምንም መልማት አለበት። ይሄ በሌሎች አካባቢ ያለውን ጉድለት እንዲሞላም እገዛ ያደርጋል። ምናልባት አሁን ባለው የዲፕሎማሲ ሁኔታም ከሌሎች ሀገራት ጋር ያለው ግንኙነትም ራስን ችሎ ቀና ማለት የሚቻልበት እንጂ ልመና መትወጣበት አይደለምና ከዛ አንጻርም የተማሪዎች እንቅስቃሴ ከሌላው ማህበረሰብ ጋር ይበል የሚያሳይ ነው። ይሄ የመጀመሪያ ጊዜ አይደለም በኢትዮጵያ ታሪክ፣ ሌሎች ታሪኮችንም እንደዚሁ አልፈናል። በዘመቻ መልኩ ቤት ሁሉ የሰፈራ ቤት ሁሉ ተማሪዎች ገምተው ያውቃሉ። ይሄ የኢትዮጵያውያን አውድን የኢትዮጵያውያን ችግርን በራሳቸው የሚፈቱበትን መንገድ ባለመረዳትም አንዳንድ ጊዜ ሆን ተብሎ አጀንዳ ለመስጠትም እንዲህ አይነት ቅየሳ የአጀንዳ ቅየሳ ይደረጋል። ተማሪዎቹ ለማናቸውም ጦርነቱን ለማፋፋም እርምጃ እንደሚወጡ ተደርጎ የተዘገበባቸውን ዓለም አቀፍ ሚዲያዎች እያየሁ እነዚህ ሰዎች ዛሬም አልተውም እንደሚል ጥያቄ እያነሳሁ ነበርና ይህ ነው በለጠ። መጨመር የምትፈልገው ነገር አለ? እየሰፈ ነበር ይሆናል እንደው እንግዲህ የሚዲያውም ቢሆን ያው የአስቸኳይ ጊዜ አዋጁን መሰረት አድርጎ የሚገለጽ ነገር ነው። እንግዲህ በደቡብ ወሎ እና በሌሎች አንዳንድ አካባቢዎች ላይ ትልልቅ ከተሞች ላይ መንግስት የሚገልጻቸው ነገሮች ይኖራሉ። አብረን እየጠበቅን ነው። እንግዲህ የሚገለጹ ነገሮች ይኖራሉ። ትክክል ነው። ያው የመንግስት ከአዋጁ ጋር በተገናኘ ቀደም ብለንም ገና አዋጁ እንደታወጀ ኢትዮ ኒውስ በኤዲቶሪያል ደረጃ አዋጁን እንዴት ነው የሚቀበለው፣ ይህን ህግ እንዴት ነው የሚያየው ከሚዲያ ስራችን አንጻር የሚለውን ግልጽ ያደረግን ይመስለኛል። ስለዚህ በዛ መሰረት ህጉን አክብረን ለመሄድ እየሞከር ነው። አገር ያለችበትን ሁኔታ የምንረዳንን በዚህ ሁኔታ ደግሞ በየትኛውም ሁኔታ የሀገርን ፈተና የማቃለል ስራን ደጋፊ እንጂ
የዛ የፈተኑ አካልን ሆነ አንችል በዛ መልኩ መረጃችን እየሰጠን እንቀጥላለን። በድጋሚ አመሰግናለሁ የተከበራችሁ ተመልካቾቻችን። የነጻ አንደበት መረጃዎች እነዚህ ናቸው። ሌሎች መረጃዎችን ይዘን በሌላ መራ ግብር እስከምንገናኝ ጤና ይስጥልኝ።